እዚህ ጋር ነበር ስንማር የነበረው እስካሁን ድረስ ምን ምንድነው የሚለውን ኤክስፕሌን አድርጌላችኋለሁ ዲፋይን አድርገናል ታይፕስ ኦፍ ዳታቤዝ የሚለውን አይተናል ኢንስታሌሽኑን አይተናል ዳታቤዝ ዲዛይን ኮንሰፕቶቹ ምንድናቸው የሚለውን አይተናል ክሬት ከማድረጋችን በፊት ፎሎ የምናደርጋቸውን ነገሮች አይተናል ዛሬ ደግሞ ኤክሰርሳይሱን እናስከነመልሱ ልኬላችኋለሁ you guys need to go through that document word document ማለት ነው ማየት አለባችሁ ማለት ነው በፒዲኤፍ መልክ ሌላው ምንድነው እዚህ ጋር ማየት ያለብን SQL server language እንዳለ ተነጋግረናል DDL የሚባል DQL የሚባል DML የሚባል እንዳለ DCL የሚባል ትራንዛክሽን አለ በኋላ ላይ መጥቼ በደንብ ኤክስፕሌን አደርግላችኋለሁ DDL የሚባለው ክሬት ማድረግ ድሮፕ ማድረግ አልተር ማድረግ እና ሪኔም ማድረግ እነዚህን የመሳሰሉትን ቴብልን ወይም ደግሞ ዳታቤዝን በተመለከተ የምናደርጋቸው ከሆነ ይሄ DDL እየተባለ ይጠራል ብዬ ኤክስፕሌን አድርጌላችኋለሁ ማለት ነው ሌላው ያየነው ምንድነው DQL የሚባል select statement ላይ አይተናል እንዲሁ ዝም ብዬ ብቻ ሪቫይዝ ለማድረግ ያክል let me open this SQL server እዚህ ጋር መተን ከዚህ በፊት ኤክስፕሌን ለማድረግ እንደሞከርኩት select የሚለው ስቴትመንት ከአንድ ቴብል ከሆነ select ብለን from ብለን ቴብል ኔም select all ብለን ኮለመኖቹን ሜንሽን አድርገን ከዛ በኋላ ያንን ቴብል ሜንሽን ማድረግ እንደምንችል ነግራችኋለሁ ይሄ ማለት ሲንታክሱ select all from ብለን ለምሳሌ ስቱደንት ከሆነ ስቱደንት እንለዋለን ማለት ነው ይሄ ሲምፕል የሆነ select ስቴትመንት ነው አሁን ይሄ ምን የለውም ፊልተር የለውም ኤቭሪቲንግ select ብቻ ነው የሚያደርገው ይሄ ምን እየተባለ ይጠራል DML ወይም ዳታ ማኒፑሌሽን ላንጉዌጅ እየተባለ ይጠራል ማለት ነው therefore DML ማለት ዳታ ማኒፑሌሽን ላንጉዌጅ ማለት ይሄ ነው ከዛ በኋላ ግን ኮንዲሽን መጻፍ ከፈለኩኝ ለምሳሌ ሴቶችን ብቻ ካልኩት where የሚባል ሲንታክስ አለ ጀንደራቸው ነውና ሴት የሚለው ዳታ ታይፑ ምንድነው የሚለውን አይደንቲፋይ ማድረግ ማወቅ መቻል አለብኝ ለምሳሌ ሴቶች በሙሉ በቫሪያብል ካራክተር ላይ የተጻፉት ካልኩት m ብለዋለሁ ማለት ነው እንደ አድርጌ ስጽፈውና ረን ሳደርገው ምን ያደርጋል ወንዶች ማለት ነው m የሆነው ወንዶችን ያመጣልኛል ማለት ነው f የሆነው ካልኩት ፊሜሎችን ያመጣልኛል ማለት ነው therefore select የሚለው የግዴታ select የሚባል ሲንታክስ ያስፈልገናል ሁሉንም ኮለመኖች ከሆኑ ይችን ስታር አደርጋለሁ አለበለዚያ ግን ኮለመኖቹን ሜንሽን ማድረግ አለብኝ ስትማሩ ፕሮጀክት ላይ በተለይ ትልልቅ አፕሊኬሽኖች ላይ it is a must to specify column names column nameዎችን ስፔሲፋይ ማድረግ አለባችሁ ያ ማለት ምን ማለት ነው እንደምታዩት ስቱደንት አይዲ ፈርስት ኔም ላስት ኔም ዴት ኦፍ በርዝ ዲፓርትመንት አይዲ ጀንደር ኢሜል የሚል አለ ስለዚህ እነዚህ ለምሳሌ ከዚህ ጀምራችሁ እስከዚህ ያሉትን ሁሉንም ሜንሽን ማድረግ አልፈልግም የምፈልገውን ብቻ ነው ሜንሽን ሊስት ማድረግ የምፈልገው ካላችሁ it is advisable to list out እያንዳንዳቸውን ኮለመኖች ሊስት አውት ማድረግ አለባችሁ እዚህ መታችሁ ምን ማድረግ ትችላላችሁ ስቱደንት አይዲ ትላላችሁ ስቱደንት አይዲ ኮማ ከዛ ፈርስት ኔም ኮማ ላስት ኔም ያላችሁ መጻፍ ትችላላችሁ ማለት ነው ይሄም ደግሞ አንደኛው ኦፕሽን ነው ተመልከቱ እነዚህን አመጣልኝ ሶስት ኮለመን አመጣልኝ አሁን እዚህ ጋር እንደምታዩ ኦኬ you know what ፈርስት ኔም እና ላስት ኔምን በአንድ ላይ መርጅ አድርጎ ፉል ኔም ብሎ ያምጣልኝ ብትባሉ እዚሁ select statement ላይ ምን ማድረግ ትችላላችሁ ፈርስት ኔም ተመልከቱ f ኔም ፕላስ ላስት ኔም ብላችሁ እንደዚህ አድርጋችሁ ማምጣት ትችላላችሁ ተመልከቱ እንግዲህ አሁን ምን እንደሚያደርግ ማለት ነው እዚህ ጋር ኮማ ላድርግ ይሄኛው ምን ያደርጋል ስቱደንት አይዲ ፈርስት ኔም ላስት ኔምን ያመጣል ፈርስት ኔም እና ላስት ኔምን ደግሞ አንድ ላይ ኮንካትኔት አድርጎ ወይንም ደግሞ መርጅ አድርጎ ያመጣልኛል ማለት ነው now when I run this guy look ምን እንደሚያደርግ አያችሁ ፈርስት ኔም እና ላስት ኔምን መርጅ አድርጓቸዋል አሁን ትልቁ ችግር ምንድነው ኮለመን ኔም የለውም ስለዚህ ይሄንን ኮለመን ኔም ለመስጠት ምን እንጠቀማለን ኤሊያስ የሚል እንጠቀማለን ኤሊያስ ማለት ለዚህ ነገር ምን ብዬ ልጥራው ይሄንን እያለ እየነገራችሁ ነው ማለት ነው ሁለት ኦፕሽን አላችሁ በደንብ አንደርስታንድ አድርጉ የመጀመሪያው ኦፕሽናችሁ as ብላችሁ as የሚባል ሲንታክስ አለ ከዛስ ፉል ኔም ብትሉት ትችላላችሁ ማለት ነው as ነው ያላችሁ ይሄ ማለት ምን ማለት ነው ይሄንን ነገር ከሰራህ በኋላ ፈርስት ኔም እና ላስት ኔምን ሊስት አድርገህ ስሙን ግን ኮለመን ኔሙን ግን ማንበልልኝ እያላችሁት ነው ፉል ኔም ብላችሁታል ማለት ነው እስኪ ረን ላድርገው ኦኬ ለሚ ረን ላድርገው እሷን ብቻ ሰሌክት ስላደረኳት ነው here you go ፉል ኔም አለ አሁን ኦኬ you know what እንደዚህ ከሆነ ለምንድን ነው f ኔም የሚለውን ፈርስት ኔም ማለለው ብትሉ ትችላላችሁ as first name ብላችሁ ጽፋላችሁ ላስት ኔምስ ቢሆን as last name ትሉታላችሁ ማለት ነው as የምትለዋ ኤሊያስ ትባላለች ማለት ነው look at it ይሄው ስቱደንት አይዲ ፈርስት ኔም ላስት ኔም ብሎ አመጣልኝ ማለት ነው አሁን አንድ ሰው ደግሞ ተነስቶ you know what ፈርስት ብሎ ስፔስ ያርግልኝ ኔም ብሎ በኔምና በፈርስት መካከል ስፔስ ይኖር ካለ ምን እናደርጋለን ይችን ክሎዝ ብራኬት ይችን ብራኬት ተጠቀማላችሁ ይችን ብራኬት ተጠቀማላችሁ ማለት ነው ይሄ ማለት ምን ማለት ነው እዚህ ብራኬት ውስጥ የፈለጋችሁትን መጻፍ ትችላላችሁ ማለት ነው ስፔስ ማድረግ ትችላላችሁ ይሄን ሳትጠቀሙ ግን ረን ብታደርጉት አይሰራም እስኪ አሁን ተጠቅሜ ያለው ረን አድርገው ተመልከቱ ወርክስ ይሄው ምን ይላል ፈርስት ኔም የምትለዋ የምታያችሁ ከሆነ ስፔስ አለ ላስት ኔም ላይ መጥቼ ብራኬት ሳልጠቀም ረን ባረገው ተመልከቱ ኤረር ያመጣል አውቶማቲካሊ ኤረር ነው የሚያመጣው therefore ምን ማድረግ አለባችሁ ማለት ነው በብራኬት ዘጉታላችሁ ማለት ነው ይሄ ምን እየተባለ ይጠራል ክሎዝ ብራኬት ይባላል ማለት ነው አሁን በደንብ እዚህ ጋር አዛዛዝ ነው የምትሉ ያላችሁ ይጻፋችሁ ይሄ አንደኛው ኦፕሽን ነው
ሁለተኛው ኦፕሽን ደግሞ ይሄንን እንዳለ ኮፒ ላድርግላችሁና ወደዚህ ልምጣ። ሁለተኛው ኦፕሽን ደግሞ አዝ የሚለውን ትታችሁ ፈርስት ኔም የሚለውን መጀመሪያ ታመጡታላችሁ። ከማን ውስጥ በፊት ከፈርስት ኔም በፊት ከዛ ኢኳል ማለት ትችላላችሁ። ይሄ ማለት ምን ማለት ነው? አያችሁ አዝን አጠፋችሁ። ይሄንን ነገር ፈርስት ኔምን ሰሌክት አድርገ ስታወጣ ግን ማንን ብለህ አውጣልኝ ያልኩት ነው ማለት ነው ፈርስት ኔም። ስለዚህ ኢኳል የሚለውን መጠቀም ትችላላችሁ ማለት ነው። በሴሚስትሩ ይሄንንም ላምጣው አዝን ላስወግዳት። ስለዚህ ምን እያልኩት ነው ማለት ነው? በደንብ ይሁ ምን አልኩት? ፈርስት ኔምን ሄደ ከስቱደንት ምረጥና ፈርስት ስፔስ ኔም ብለህ አውጣልኝ። ላስት ኔምን ሄደ ከስቱደንት ላይ አውጣና ላስት ስፔስ ኔም ብለህ አውጣልኝ ብዬ እየነገርኩት ነው ማለት ነው። በሴሚስትሩ ይሄንንም ላጥፋውና ምን እለዋለሁ? ፉል ኔም የሚለውን እዚህ አምጥቼ ፉል ኔም እለዋለሁ። ፉል ኔም የሚለው በመካከሉ ስፔስ ስለሌለው ምን ማድረግ ይችላል ማለት ነው? ዊዛውት ስፔስ እንደዛ አድርጌ እሰራለሁ ማለት ነው። ተመልከቱ። አሁን እነዚህ ሁለቱም አንድ አይነት ነው የሚሰሩት። እዚህኛው ላይ አስ ተጠቅሜ ያለው እዚህ ጋር ደግሞ ዊዛውት አስ ተጠቅሜ ያለው ማለት ነው። እነዚህ ነገሮች ምን እየተባሉ ይጠራሉ? እነዚህ ስማቸውን እንዲቀየር የምናደርግባቸው ይሄ ምን እየተባለ ይጠራል? ኤሊያስ እየተባለ ይጠራል ማለት ነው። ናው ምን አየ ኮለመን ኔሞችን ሜንሽን ማድረግ ኮለመን ኔሞችን ስም መስጠት ችለናል ማለት ነው። ኦኬ ጉድ። እዚህ ጋር ስንመጣ ደግሞ ሌላው ችግር ምን መጣብን? ይነዋት ፈርስት ኔም እና ላስት ኔም መካከል ስፔስ የለም። አሁን ለምሳሌ ኬሊ ሊንግ የሚለው እንዳለ ነው የመጣው። ስለዚህ ስፔስ ስጥልኝ ብባል እዚህ ከፕላስ በኋላ መጣና ፕላስ ነውና ይቻ አስተሪስክ አድርጌ ስፔስ ብሰጠው በአስተሪስክ ውስጥ ያለው በሙሉ እንደዚህ ይመጣልኛል ማለት ነው። ምን ያደርጋል? ፈርስት ኔም ከዛስ ስፔስ ከዛስ ላስት ኔም እንደምረህ እያልኩት ነው። እዚህ መደመር አለ እዚህ መደመር አለ ማለት ነው። እስኪ ረል አድርገውና ላሳያችሁ። ተመልከቱ። አያችሁ በፈርስት ኔም እና በላስት ኔም መካከል ስፔስ እንደሰጠልኝ እንዳድርጋችሁ ማምጣት ትችላላችሁ ማለት ነው። ይሄ ማለት ስትሪንግ ኮንካቲኔሽን ይባላል። ኮንካቲኔሽን ማለት ስትሪንጎችን ማገናኘት ማለት ነው። እንደዚህ ማዛመድ ያ ስትሪንግ ኮንካቲኔሽን እየተባለ ይጠራል ማለት ነው። ጉድ ይሄን አመጣልኝ። ስለዚህ እንደዚህ አድርጌ አመጣለሁ ማለት ነው። ሌላ ጊዜ ይነዋት ይሄንን ደግሞ ነው የሚፈልገው። አሁን ይሄ ፈርስት ኔም እና ላስት ኔም የሚለው አስ ፉል ኔም ብሎ ያመጣልን እንበልና በኢትዮጵያን ቢሆን ኢቲ ልበለው። በኢትዮጵያ እንደዚህ ተደርጎ ነው የሚጠራው። መጀመሪያ ስም ይጠራል፣ ከዛ ሁለተኛው ስም ይጠራል። በዌስተርንስ ቢሆን ምንድነው የሚሆነው? ላስት ኔም አያችሁ ሲደመር ፈርስት ኔም ኦኬ አድርጋችሁ ነው የምታመጡት አይደል? ግን ከላስት ኔም በኋላ ምን ያስፈልጋል? ሲደመር ብላችሁ ኮማ ያስፈልጋል። ኦኬ ለምሳሌ ዮሴፍ ካሳዬ ከሆነ ካሳዬ ኮማ ዮሴፍ ነው የሚለው። ይሄንን ደግሞ ማን በልኝ ይለዋለሁ? አዝ ልበለውና ፉል ኔም ኢን ዩኤስ ልበለው። አያችሁ ይሄ ደግሞ በዩኤስ ደግሞ ፉል ኔም ነው። አሁን ይሄን ረም ባረጋው ምን ያደርጋል ማለት ነው? በደንብ አያችሁ ይሄኛው ላይ ኮማ ኮማ ይጨምርልኛል ማለት ነው። አሁን እነዚህን እንዲህ አድርገን ብትሰሯቸው በነገራችን ላይ አድቫይዝ የሚደረገው ምንድነው? እያንዳንዱን ኮለመን እንዲህ ኢንተር አድርጋችሁ ለያዩት ይባላል። ለማንበብ ኢዚ ነው። ስለዚህ ተመልከቱ ፈርስት ኔምን ፈርስት ኔም ብዬዋለሁ አዝ ብዬ። ከፈለኩ ደግሞ ይሄንን መጀመሪያ ላይ ባመጣው በኢኳል መለያየት እችላለሁ ማለት ነው። እዚህ ጋር ስፔስ ሰጥቼዋለሁ፣ እዚህ ጋር ደግሞ ኮማ አድርጌያለሁ ማለት ነው። አሁን ይሄንን ረን ባረገው ልክ እንደዚህ ሆኖ ይውላችሁ። በዩኤስ ከሆነ በኮማ ይለያይላችኋል፣ አለበለዚያ ደግሞ በኢትዮጵያን ከሆነ ደግሞ በስፔስ ይለያያል ማለት ነው። እንዲህ አድርጋችሁ መስራት ትችላላችሁ። ስቲል ሴሌክትን እየሰራን ነው ማለት ነው። ኦኬ ዩ ኖ ዋት ምን ተባልን? ትንሽ ቆየንና በፈርስት ኔማችሁ ኦርደር አድርጉ ማለት በአሴንዲንግ ኦርደር ወይም ዲሴንዲንግ ኦርደር ይባላል። አሁን በደንብ ይሉ ኦርደር የሚባለውን ኤክስፕሌን አድርግላችሁ። አሁን ከኤ ወደ ዜድ የሚሄድ ከሆነ ምን እየተባለ ይጠራል? አሴንዲንግ ይባላል። አያችሁ ከኤ ወደ ዜድ የሚሄድ ከሆነ ምን እየተባለ ነው የሚጠራው? አሴንድ ያደርጋል ማለት ነው አይደል? ከኤ ተነስቶ ወደ ላይ ነው የሚሄደው። ኦኬ ዲሴንዲንግ የሚባለው ደግሞ ምንድነው? ከዜድ ወደ ኤ የሚሄድ ከሆነ በዜድ ጀምሮ ለምሳሌ ዘላለም የሚለው መጀመሪያ እንዲመጣ ከዛኛው ደግሞ ወደ ታች እንዲመጣ ከሆነ ደግሞ ዲሴንዲንግ ብለዋለሁ ማለት ነው። አያችሁ ይሄ ያለ ማለት ነው። አሁን ይሄንን እንዴት ነው ማደርገው ብትሉ ተመልከቱ። እዚህ ትመጣላችሁ ኦርደር ባይ ትሉትና በማን ነው ኦርደር ማድረግላችሁ ይላችኋል። በፈርስት ኔሙ አልኩት። ከዛስ በአሴንዲንግ ነው በዲሴንዲንግ የምትፈልገው ይላችኋል። አሴንዲንግ ከሆነ ኤኤስሲ ትሉታላችሁ። ኦር ደግሞ ዝም ብላችሁ ትተውታላችሁ ባይ ዲፎልት አሴንዲንግ ስለሆነ ማለት ነው። ዲሴንዲንግ ከሆነ ግን ዲሴንዲንግ ትሉታላችሁ። መጀመሪያ አሴንዲንጉን ላሳያችሁ። ይሄንን ረል አድርገው ተመልከቱ። በአልፋቤት በመጀመሪያ ስማቸው አልፋቤት አስቀመጠልኝ ማለት ነው። ኤ መጀመሪያ መጥቷል። ወደ ታች ብትመጡ ዜድ መጨረሻ ላይ ነው የመጣው። ዋት ኢፍ አይ ዋንት ቱ ብሪንግ ዜድ ፈርስት ከዛ በኋላ ኤን ደግሞ ወደ ታች ባረገው ዲሴንዲንግ ለዋለሁ ዲኤስሲ ለዋለሁ ማለት ነው። ኦኬ አሴንዲንግ ለማድረግ ኤኤስሲ ኦር ብላንክ ማድረግ ባይ ዲፎልት አሴንድ ስለሚያደርግ ማለት ነው። ዲሴንዲንግ ከሆነ ደግሞ ምን ማድረግ አለባችሁ? ዲኢኤስሲ ማለት አለባችሁ ማለት ነው።